ሰላም ብያለሁ እንዴት ናችሁልኝ ሀብታሙ ለገሰ ነኝ ከሀረማያ ዩኒቨርሲቲ የቢዝነስ እና ኢኮኖሚክስ ኮሌጅ ከኢኮኖሚክስ ትምህርት ክፍል በዚህ በኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ በተሰኘው የዩቲዩብ ቻናላችን የተለያዩ የኢኮኖሚክ ኮርሶችን እየሰጠን ነው የምንገኘው ከነዚህም ውስጥ ኢንትሮዳክሽን ቱ ኢኮኖሚክስ ለፍሬሽማን ተማሪዎች ማይክሮ ኢኮኖሚክስ እና ማክሮ ኢኮኖሚክስ እንዲሁም ኢኮኖሜትሪክስ ለቢዝነስ እና ኢኮኖሚክስ ተማሪዎች ለአካውንቲንግ ኢኮኖሚክስ ማኔጅመንት ፐብሊክ አድሚኒስትሬሽን ባንኪንግ ሎጂስቲክ እና ለመሳሰሉት እንሰጣለን ማለት ነው በዚህ ሌክቸር ቪዲዮ የምናየው ኢኮኖሜትሪክስ ነው ማለት ነው ኢኮኖሜትሪክስ ለኢኮኖሚክስ ተማሪዎች ለአካውንቲንግ ተማሪዎች ለማኔጅመንት ተማሪዎች ለፐብሊክ አድሚኒስትሬሽን ተማሪዎች ለቢዝነስ ማኔጅመንት ተማሪዎች ባንኪንግ እና ሌሎችም የቢዝነስ እና ኢኮኖሚክስ ተማሪዎች የሚሆን ነው ማለት ነው ስለዚህ ሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤዱኬሽን ያዘጋጀውን ወይ ደግሞ ሞሼ አሁን እንኳን ትምህርት ሚኒስቴር ብቻ ሆኗል ያዘጋጀውን አዲሱን ካሪኩለም በመጠቀም ነው ማለት ነው እነዚህን የሌክቸር ቪዲዮዎችን እናዘጋጃቸው ስለዚህ በእንግሊዘኛም በአማርኛም የተጠቀመን ቀለል ባለ መልኩ በአስጠኝ መልኩ እናዘጋጃቸዋለን ማለት ነው እናንተ ደግሞ የምትሰጡትን አስተያየት በመቀበል የሚቀጥሉትን ቻፕተሮች የምናዘጋጅ ነው የሚሆነው ኢኮኖሜትሪክስ 1 በዋናነት 4 ቻፕተሮች አሉት የመጀመሪያው ቻፕተር ኢንትሮዳክተሪ ኢኮኖሜትሪክስ ነው ሁለተኛው ቻፕተር ሲምፕል ሊኒየር ሪግሬሽን ነው ሶስተኛው ቻፕተር መልቲፕል ሊኒየር ሪግሬሽን ነው የመጨረሻው ቻፕተር ደግሞ ቫዮሌሽንስ ኦፍ ሜጀር አሰምፕሽንስ ኦፍ ሊኒየር ሪግሬሽን ሞዴልስ ነው ወይ ደግሞ ጋውስ ማርኮቭ አሰምፕሽን ነው ስለዚህ በዚህኛው ሌክቸር ቪዲዮ የምናየው ኢንትሮዳክተሪ ኢኮኖሜትሪክስ ነው የመጀመሪያውን ፓርት እናያለን የሚቀጥለውን ሌላ ቪዲዮ እንሰራለን ስለዚህ በሁለት ፓርት የመጀመሪያውን ቻፕተር የምንጨርስ ይሆናል ማለት ነው አብራችሁን ቆዩ ኮሜንት ካላችሁ በኮሜንት መስጫው ላይ ወይ ደግሞ በኢሜል ጥያቄዎችም ካላችሁ በኢሜል መላክ የምትችሉ ይሆናል በየጊዜው ለማስተካከል ለማሻሻል እንሞክራለን ማለት ነው ሶ ቻፕተር 1 ኢንትሮዳክሽን ነው ሶ በዚህ ኢንትሮዳክሽን የምናየው የመጀመሪያው ዴፊኒሽን ነው what is econometrics የሚለውን እናያለን በመቀጠል ሞዴል ኢኮኖሚክ ሞዴል ኤንድ ኢኮኖሜትሪክ ሞዴል አንድነታቸው ልዩነታቸውን እናያለን ማለት ነው ሞዴል ማንኛውም ዲሲፕሊን ይጠቀማል ኢኮኖሚክ ደግሞ ሲሆን ወደ ኢኮኖሚክ ዲሲፕሊን አፕሮች ያደርጋል ከዛ ደግሞ ኢኮኖሜትሪክ ሞዴል እናያለን ማለት ነው በ1.3 ደግሞ ኢኮኖሜትሪክ አፕሮቾች እናያለን ወደ 7-8 የሚጠጉ ኢኮኖሜትሪክ አፕሮቾች አሉ እነሱ እናያለን በመጨረሻም types of data for econometric analysis እናያለን ማለት ነው types of data እናያለን cross sectional time series panel እና pool data እናያለን ምናልባት በሚቀጥሉት ቪዲዮ በቀጣይ ቪዲዮዎቻችን ደግሞ types of variable እናያለን dependent and independent variable random variable continuous random variable discrete random variable dummy variable binary የመሳሰሉትን ደግሞ በሚቀጥሉት ቪዲዮዎች እናያለን ማለት ነው ሶ ጀመርን what is econometrics ሶ ቀለል ባለ መልኩ econometrics means economic measurement ማለት ነው econometrics ማለት economic measurement ማለት ነው ሶ economic ብዙ ቲዮሪዎች አሉት consumption theory አለ demand theory አለ price theory አለ የተለያዩ ቲዮሪዎች አሉ እነዛ ቲዮሪዎች በኑሜሪካል ፎርም ከሪል ወርልድ በተሰበሰበ ዳታ የምናቀርብበት መንገድ ነው ኢኮኖሜትሪክስ ኢኮኖሚክ ሜዠርመንት ነው ባጭሩ so or in other word econometrics is the applications of mathematical and statistical technique to data in order to collect evidence on questions of interest to economics right so econometrics ላይ ብዙ ጊዜ የዲፔንዳንት እና የኢንዲፔንዳንት ቫሪያብል ሪሌሽንሺፕ ነው የምናየው የኢንዶጂነስ እና የኤክሶጂነስ ቫሪያብል የዲተርሚናንት እና የዲተርሚንድ ቫሪያብል right የነዚህ ሪሌሽንሺፕ ነው የምናየው ሶ እነዚህ ሪሌሽንሺፕ ስናይ ማለት ዲፔንዳንት ቫሪያብሉ በኢንዲፔንዳንት ቫሪያብሉ ፖዚቲቭ ነው ወይስ ኔጌቲቭሊ ነው አፌክት የሚደረገው right በምን ያህል ነው ሳይዙን ነው የምናየው ሳይኑንና ሳይኑን ነው የምናየው ማለት ነው ሁለት ቫሪያብሎች ያላቸውን ግንኙነት ዲፔንዳንት ቫሪያብል እና ኢንዲፔንዳንት ቫሪያብል right ዲተርሚናንት እና ዲተርሚንድ ኤክስፕሌንድ እና ኤክስፕላናቶሪ ቫሪያብል ኢንዶጂነስ እና ኤክሶጂነስ ቫሪያብል መካከል ያለውን ግንኙነት ነው የምናየው በእነሱ መካከል ያለውን ግንኙነት ሳይኑ ፖዚቲቭ ነው ወይስ ኔጌቲቭ ነው የሚለውን እና ደግሞ ማግኒቲዩድ ወይ ደግሞ ሳይዙን ለማየት ነው የምንጠቀመው ማለት ነው ሶ econometrics applies a mathematical and statistical technique to data in order to collect evidence on questions of interest to economics
ስለዚህ በሁለት ቫሪያብል ወይ ደግሞ ሲምፕል ሊኒየር ሪግሬሽን የምንለው ከሆነ በሁለት ቫሪያብል ነው አንድ ዲፔንዳንት እና አንድ ኢንዲፔንዳንት ቫሪያብል ይኖራል መልቲፕል ሊኒየር ሪግሬሽን ደግሞ ከሆነ አንድ ዲፔንዳንት እና ከአንድ በላይ የሆኑ ኢንዲፔንዳንት ቫሪያብሎች ወይ ደግሞ ዲተርሚናንት ቫሪያብሎች ወይ ደግሞ ኤክሶጂነስ ቫሪያብሎች ይኖሩናል ማለት ነው so econometrics also combines economic theory mathematical economics economic statistics and mathematical statistics that's why it is called economic measurement right so econometrics ስንል ኢኮኖሚክ ቲዮሪ አለን እንደመነሻ የምንጠቀምበት ሁሉ ጊዜ የምንነሳው ከቲዮሪ ነው ከኢኮኖሚክ ቲዮሪ ኮንሰምፕሽን ቲዮሪ ሊሆን ይችላል ዲማንድ ቲዮሪ ሊሆን ይችላል ፕራይስ ቲዮሪ ሊሆን ይችላል ራይት የተለያዩ አይነት ኢኮኖሚክ ቲዮሪዎች አሉ ከነዛ ነው የምንነሳው ከዛ እነዛን ኢኮኖሚክ ቲዮሪዎችን ወደ ማቴማቲካል ሞዴል እንቀይራቸዋለን ራይት ከማቴማቲካል ሞዴል ደግሞ ወደ ዳታ ኮሌክሽን ወደ ዳታ ፕሬዘንቴሽን እንመጣለን ኢኮኖሚክ ስታቲስቲክስ ማለት ነው ራይት and then ሳይኑን ዲተርማይን ወደ ማድረጉ ፓራሜትሩን ሳይዙን ዲተርማይን ወደ ማድረጉ ወይ ደግሞ ወደ ማቴማቲካል ስታቲስቲክስ እንመጣለን ኮንፊደንስ ኢንተርቫል ዲቨሎፕ ወደ ማድረጉ ሲግኒፊካንስ ሌቭል ዲቨሎፕ ወደ ማድረጉ ስታንዳርድ ኤረር ኮምፒውት ወደ ማድረጉ እንመጣለን ማለት ነው ስለዚህ ኢኮኖሜትሪክስ ኮምባይን ኢኮኖሚክ ቲዮሪ mathematical economics economic statistics and mathematical statistics and in short it means economic measurement so econometrics means economic measurement that combine economic theory mathematical economics economic statistics and mathematical statistics so በዚህ መንገድ ማየት እንችላለን በቀላሉ econometrics አለን so first we have economic theory so provide theory or imposes a logical structure on questions ለምሳሌ የካይኔዥያን ቲዮሪ መውሰድ ይቻላል ማክሮ ኢኮኖሚክስ እየወሰዳችሁ ነው ብዬ አስባለሁ አካውንቲንግ ኢኮኖሚክስ ማኔጅመንት ያላችሁ ተማሪዎች ሶ ማክሮ ኢኮኖሚክስ ላይ ለምሳሌ ካይኔዥያን ኮንሰምፕሽን ቲዮሪ አለ ሶ according to Keynes consumption is the functions of income or the values of the amounts of consumption depends on the levels of your income disposable income minus tax ወይ ደግሞ disposable income ስለዚህ ይሄ አንድ ቲዮሪ ነው so Keynes says that consumption and income are positively related ሁለቱ ፖዚቲቭ ሪሌሽን አላቸው ኢንካም ሲጨምር ኮንሰምፕሽን ይጨምራል ኢንካም ሲቀንስ ኮንሰምፕሽን ይቀንሳል የሚል ስቴትመንት አስቀምጧል ነገር ግን ኢንካም የሚጨምርበት ፕሮፖርሽን እና ኮንሰምፕሽን የሚጨምርበት ፕሮፖርሽን እኩል አይደለም ኢንካም በአንድ ሲጨምር ኮንሰምፕሽን ከአንድ ባነሰ ነው የሚጨምረው የሚል ስቴትመንት አስቀምጧል ካይነስ ምክንያቱም ኢንካም ለኮንሰምፕሽን ብቻ አይውልም የሚተርፈው ደግሞ ይቆጠባልና ነው አሰምፕሽኑ ሶ ኤኒዌይስ ኢኮኖሜትሪክስ ስንል መጀመሪያ ኢኮኖሚክ ቲዮሪ አለን ማለት ነው ይሄን እንደ ካይኔዥያን ኮንሰምፕሽን ቲዮሪ እንደ ምሳሌ ያነሳን ቀጣይም ስለምንጠቀምበት ከዛ ይሄን ካይኔዥያን ኢኮኖሚክ ቲዮሪ ኮንሰምፕሽን እና ኢንካም ፖዚቲቭ ሪሌሽንሺፕ አላቸው የሚለውን ቲዮሪ ወደ ማቴማቲካል ፈንክሽን መቀየር አለበት ኮንሰምፕሽን as a functions of income ማለት ነው so we have mathematical economics express economic theory using mathematical forms so Keynes ምን ብሏል consumption እና income positively related ናቸው ነገር ግን consumption income በጨመረበት ልክ አይጨምርም income ከጨመረበት ባነሰ አማውንት ነው የሚጨምረው so ስለዚህ ኮኤፊሺየንታችን ወይ ደግሞ ስሎፓችን that measures the change in consumption as a result of the change in income should be less than 1 ከአንድ ማነስ አለበት ሚል ስቴትመንት አስቀምጧል ስለዚህ ይሄንን ኮንሲደር ባደረገ መልኩ ማቴማቲካል ፈንክሽን ዲቨሎፕ እናደርጋለን consumption as a functions of income that is mathematical economics and then what and then data presentation and description ይቀጥላል ማለት ነው ከዛ በፊት ግን ስለ ዳታው ኔቸር ማወቅ አለብን so consumption ምን አይነት ዳታ ነው it's continuous income ምን አይነት ዳታ ነው it is continuous right so ዳታውን ሰበስባለን ዳታውን ከመሰብሰባችን በፊት ደግሞ ሳምፕል ሳይዝ ዲተርማይን ማድረግም ደግሞ አለብን ስታቲስቲክስ 1 ተምራችኋል ብዬ አስባለሁ ሪሰርች ሲሰራ ወይ ደግሞ በሆኑ ቫሪያብሎች ያለን ግንኙነት ለማጥናት ሲፈለግ ከሁሉም ሰው ዳታ መሰብሰብ አይቻልም በተለያዩ ምክንያቶች አንደኛ ታይም አይበቃም ሁለተኛ ኢነርጂ በጣም ኮንሱም ያደርጋል ሶስተኛ ብዙ ብር ያስፈልጋል ስለዚህ ሳምፕል ነው የምንወስደው ማለት ራይት ሶ እነዚህ ነገሮች እንዳላሉ ኢኮኖሚክ statistics የሚለው ላይ የመጨረሻው የሚሆነው mathematical statistics ነው estimation and testing techniques right ስለዚህ ስሎፑ ምን ያህል ነው ኢንካም በአንድ ሲጨምር ኮንሰምፕሽን በምን ያህል ነው የሚጨምረው ፖዚቲቭሊ ሪሌትድ ከሆነ right ኢንካም ሲጨምር ኮንሰምፕሽን ይጨምራል ወይስ ይቀንሳል ሪሌሽንሺፓቸው ፖዚቲቭ ነው ወይስ ኔጌቲቭ ነው የሚለውን እናያለን ማለት ነው mathematical statistics ላይ so when say econometrics it is a combination of economic theory
mathematical economics, economic statistics, and the last one mathematical statistics, right? Mathematical statistics. So ጎሉ ምንድነው? ኢኮኖሜትሪክስ ጎሉ ለምን ነው እናንተ የምትማሩ ስለምን ነው ዲቨሎፕስ የተደረገው right? ለምን ኢኮኖሚክስ ላይ ብቻ አልቆመም የሚል ጥያቄ ሊመጣባችሁ ይችላል right? So what is the goals of or the uses of econometrics? So የመጀመሪያው estimation ነው ማለት right? Estimations of economic parameters or relationship needed for policy or decision making. ስለዚህ የመጀመሪያው estimation ነው ማለት right? Estimation ለምሳሌ በአሁን ሰዓት ኢትዮጵያ ውስጥ አንዱ የኢኮኖሚክ ችግር የኑሮ ውድነት ነው አይደል? ኢንፍሌሽን right? ስለዚህ ኢንፍሌሽንን የትኛው ቫሪያብል ነው አፌክት የሚያደርገው የሚለውን ማጥናት ትፈልጉ ይችላልላችሁ። በምን ያህል right? በምን ያህል የትኛው ቫሪያብል ለምሳሌ መኒ ሰፕላይ ነው ትችላላችሁ right? መኒ ሰፕላይ በ1% ሲጨምር ኢንፍሌሽን በምን ያህል ነው የሚጨምረው right? መጀመሪያ ሳይናቸው ፖዚቲቭሊ ሪሌትድ ናቸው የሚለውን ነገር ማጥናት አለብን። ከዛ በኋላ ደግሞ ማግኒቲዩድ right? ወይ ደግሞ ሳይዙን ማወቅ አለብን። ሶ ኤስቲሜሽን ማለት ያን ነው። ያቺ ሳይዝ መኒ ሰፕላይ በአንድ ሲጨምር ኢንፍሌሽን በምን ያህል ነው የሚጨምረው ያንን እናጠናው በኤስቲሜሽን ነው ማለት ነው። ወይ ደግሞ ወደ ቀደሙ ኤግዛምፕል ስንመለስ ኢንካም በአንድ ሲጨምር ኮንሰምፕሽን በምን ያህል ነው የሚጨምረው right? ያቺን ማወቅ አለብን ማንኛውንም አይነት ፖሊሲ ከመወሰናችን በፊት። ለምሳሌ የኑሮ ውድነቱን ለመቀነስ መንግስት የተለያዩ መፍትሄዎች ማስቀመጥ ይፈልጋል right? ስለዚህ ኢንፍሌሽንን አፌክት የሚያደርጉ ቫሪያብሎችን መለየት አለበት። ከለየ በኋላስ ኢንፍሌሽንን ፖዚቲቭሊ አፌክት የሚያደርጉ ቫሪያብሎችን ቫልያቸውን መቀነስ አለበት ማለት right? ኢንፍሌሽንን ኔጌቲቭሊ አፌክት የሚያደርጉትን ደግሞ መጨመር አለበት ማለት right? ነገር ግን ብዙ ሊሆኑ ይችላሉ እነዚህ ቫሪያብሎች ከአንዱ እንደገና ደግሞ ፕራዮሪታይዝ ማድረግ አለብን። ስለዚህ ምን እናያለን? የነዚህ ኢንዲፔንደንት ወይ ደግሞ ኤክስፕላናቶሪ ወይ ደግሞ ዲተርሚናንት ወይ ደግሞ ኤክሶጂነስ ቫሪያብሎች ሳይዛቸውን ኢንፍሌሽን ላይ ወይ ደግሞ ኮንሰምፕሽን ከሆነ ኮንሰምፕሽን ላይ ያላቸውን ኢምፓክት ሳይዙን እናያለን right? ትልቅ ሳይዝ ኢምፓክቱ ትልቅ ሳይዝ ያለውን ወይ ደግሞ ትልቅ ማግኒቲዩድ ያለውን ኢምፓክት ያለውን ቫሪያብል ላይ ፎከስ እናደርጋለን ሁሉንም ቫሪያብሎች ኮንሲደር ማድረግ ስለማንችል ማለት ነው። So estimations of economic parameter or relationship estimations of economic parameters or relationship needed for policy or decision making የሚለው የመጀመሪያ ጎል ነው ማለት ነው right? So ለፖሊሲ ሜኪንግ ለዲሲሽን ሜኪንግ በቫሪያብሎች መካከል ያለው ግንኙነት ፖዚቲቭ ነው ኔጌቲቭ ነው የሚለውን ማወቅ እንፈልጋለን። በምን ያህል ነው ሳይዙን ደግሞ ማወቅ እንፈልጋለን። ሁለተኛው ቴስቲንግ ነው right? So ኢኮኖሚክ ቲዮሪዎችን እንዳሉ ቀጥታ አዶፕት እናደርጋቸው ላንቀበላቸው እንችላለን right? ስለዚህ ፕሩፍ እናደርጋለን። ለምሳሌ ካይነስ ቀደም ብያለሁ ኢንካም ኮንሰምፕሽንን ፖዚቲቭሊ አፌክት ያደርገዋል። ሶ ቴስት ማድረግ አለብን right? ብዙ ኢኮኖሚስቶች መኒ ሰፕላይ ኢንፍሌሽንን አፌክት ያደርገዋል ፖዚቲቭሊ ይላሉ right? ያንንም ቴስት ማድረግ አለብን። ሶ ቴስቲንግ ኢኮኖሚክ ቲዮሪ is another goals of econometrics. Third, forecasting or predictions. ስለዚህ ለዛሬ ብቻ አይደለም ኢኮኖሜትሪክስ ስንሰራ ፓራሜትሮችን ስናቅ ኢንተርሴፕት እና ስሎፓችንን ስናቅ right? ኤስቲሜት አድርገን ቫልዩዎችን ስናገኝ ለዛሬ ብቻ ከዚህ በፊት የነበረውን ዳታ ተጠቅመን ከዚህ በፊት የነበረውን ኦን አቨሬጅ ያለውን ነገር ብቻ ማሳየት አይደለም ፈልገው ለፊውቸር ደግሞ ለቀጣዩ ደግሞ ፕሪዲክት ማድረግ ፎርካስት ማድረግ መተንበይ ደግሞ እንፈልጋለን right? So that's also the goals of econometrics, forecasting or predictions of the future values of economic magnitude. የመጨረሻው evaluations ነው right? Evaluations of policies and programs. evaluate ማድረግ አለብን። ብዙ ለምሳሌ ብዙ ኤንጂኦዎች ወይ ደግሞ መንግስት ራሱ የተለያዩ ችግሮችን ለመፍታት የተለያዩ ፕሮጀክቶችን ይቀርጻል right? ከዛ በኋላስ እነዛ ፕሮጀክቶች ሪሊ ችግሮቹን ፈተዋቸዋል ወይ ደግሞ የዛ ፕሮጀክት ተጠቃሚ የሆኑ ሰዎች ከማይጠቀሙ አንፃር ምን አይነት ልዩነት አመጣዋል የሚለውን ደግሞ ኢቫሉዌት ማድረግ እንፈልጋለን right? So that's also the goals and the use of econometrics, evaluations of policies or programs. So የተለያዩ ሞዴሎች አሉ ፕሮፐርቲ ስኮር ማች ፒስማ የሚባል አለ ኢንዶጂነስ ስዊቺንግ ሪግሬሽን ሞዴል የሚባል አለ ዲፈረንስ ኢንዲፈረንስ የሚባል ሞዴል አለ የተለያዩ ሞዴሎች ተጠቅመን ኢኮኖሜትሪክ ሞዴሎች ተጠቅመን ኢምፓክት ኢቫሉዌት እናደርጋለን right? ትሪትድ ግሩፕ እና ኮንትሮል ግሩፕ እና ትሪትድ ግሩፕ ኮንትሮል ግሩፕ እና ትሪትድ ግሩፕ እያልን የከፋፈለን
በፖሊሲው ወይ ደግሞ በፕሮግራም ተጠቃሚ የሆኑና ተጠቃሚ ያልሆኑ ሰዎችን ልዩነት እናያለን ኢቫሉዌት እናደርጋለን ፖሊሲዎች ምን ያህል ኢፌክቲቭ እንደነበሩ ቼክ እናደርጋለን ኢፌክቲቭ ካልነበሩ እንቀይራለን ማለት ነው ኢፌክቲቭ ከነበሩ ደግሞ እንቀጥልባቸዋለን ማለት ነው so anyways the goals or uses of econometrics are estimation testing forecasting and evaluation ናቸው ማለት ነው ሌላኛው ሞዴል ኢኮኖሚክ ሞዴል and econometric ሞዴል ነው ሞዴል እንደምታውቁት almost ሁሉም ዲሲፕሊን ላይ ያለ ሁሉም ሳብጀክት ላይ ሞዴል አለ it simply means the simplified presentations of the real world phenomena or the simplified pictures of the real world phenomena right ስለዚህ ዓለም ላይ የሆነ ያለውን በአካባቢያችን የሆነ ያለውን ነገር በቀላሉ ሲሙሌት የምናደርግበት በቀላሉ የምናሳይበት ነገር ነው ሞዴል ምክንያቱም ለምሳሌ ሐረር ላይ ወይ ሐረሚያ ላይ ወይ ድሬዳዋ ላይ ያለውን ነገር ከሆነ ማየት እንፈልገው ድሬዳዋ ላይ ወይ ሐረር ላይ ወይ ሐረሚያ ላይ ያሉትን ሰዎች እንዳለ ያሉትን ዲሲሽን ሜኪንግ ዩኒቶች እንዳለ ኮንሲደር ማድረግ አንችልም right ወይ ደግሞ አንድን ቫሪያብል በጣም ብዙ ቫሪያብሎች አፌክት ሊያደርጉት ይችላል right ሁሉንም ቫሪያብሎች ኮንሲደር ማድረግ አንችልም ስለዚህ ምን ያስፈልገናል ሞዴል ያስፈልገናል with some assumptions right with some assumptions so model is a simplified presentations so reality በጣም sophisticated ስለሆነ በጣም complicated ስለሆነ የሆነ የተወሰኑ ቫሪያብሎችን የተወሰኑ ነገሮችን ኮንሲደር አድርገን ሪሜን ኮንስታንት አድርገን የተወሰኑ assumptionዎችን ወስደን ዲቨሎፕ የምናደርገው ነገር ነው ማለት ነው right it is simplified representations of the real world phenomena that's model ከሞዴል ወዴት ነው የምንመጣው ኢኮኖሜትሪክስ ስለሆነ ያየን ያለ ነው ወደ ኢኮኖሚክ ሞዴል ደግሞ እንመጣለን ማለት right ወደ ኢኮኖሚክ ሞዴል እንመጣለን so model on relationship between or among economic variables right so ቀደም ብያለሁ ሞዴል ላይ ለምሳሌ ቫሪያብሎች መካከል ከሆነ አንድን ቫሪያብል በጣም ብዙ ቫሪያብሎች አፌክት ሊያደርጉት ይችላሉ ብለናል ለምሳሌ ቀደም kindness consumption is the functions of income ብሏል አይደል consumption is the functions of income ይላል ማክሮ ኢኮኖሚክ ካይኔሽን ኢኮኖሚክስ ታነቡ consumption is the functions of income የኛ ኮንሱም እናደርገው አማውንት ገቢያችን ላይ ዲፔንድ ያደርጋል የሚል ስቴትመንት አለ ነገር ግን consumption ገቢ ላይ ብቻ አይደለም ዲፔንድ የሚያደርገው ጤናችሁ ላይ ዲፔንድ ያደርጋል ጤናችሁ ጥሩ ካልሆነ ብዙ ኮንሱም ላታደርጉ ይችላልችሁ ወይ ደግሞ ኮንሰምፕሽናችሁ በሌላኛው ዳይሬክሽን ደግሞ ሄልዝ ኤክስፔንዲቸራችሁ ደግሞ ሊጨምር ይችላል ኮንሰምፕሽናችሁ ኤኒዌይስ ኤጅ ላይ ማተር ያደርጋል እድሜ ይወስነዋል ኮንሰምፕሽንን ዌዘር ኮንዲሽን ራሱ አፌክት ሊያደርገው ይችላል የተለያዩ ቫሪያብሎች አፌክት ያደርጉታል ራይት ወይ ደግሞ ሾክ አፌክት ያደርጋል ኮንሰምፕሽንን የተለያዩ ሾኮች ድርቅ ሊሆን ይችላል ከቤተሰብ ዋና ገቢ የሚያስገባ ሰው መሞት ሊሆን ይችላል የተለያዩ ነገሮች የዝናብ አለመኖር ሊሆን ይችላል የተለያዩ ነገሮች ወይ ደግሞ ዝናብ በጣም መዝነብም ሾክ ይሆናል ሊሆን ይችላል right ስለዚህ ብዙ ፋክተሮች ኮንሰምፕሽን አፌክት ያደርጉታል ማለት ነው ሶ ከነዛ ግን የሆኑ የተወሰኑትን መርጠን ማየት ስንፈልግ ኢኮኖሚክ ሞዴል ያስፈልገናል ሞዴል on relationship between or among economic variables so economic model ስንል የሞዴልን ሜጀር ፕሪንሲፕል አንስተን right ሞዴል የምንለው ምንድነው simplified presentations of the real world phenomena ነው ያንን ወደ ኢኮኖሚክ concept ነው adopt የምናደርገው so economic model is model on relationship between or among variables ነው ማለት right so Keynesian consumption model እንችላለን consumption as a function of income right as a function of income then more advanced እናደርገው we'll find econometric model right economic model combined with assumptions about random natures of the data right random natures of the data unpredicted ሲሆን ማለት ነው ወይ ደግሞ የሆነ some probability ያለው ሲሆን ወይ ደግሞ probabilityውን በእርግጠኝነት ዲፋይን ማድረግ ማችሉበት ሁኔታ ሲሆን ማለት ነው econometric model አለ so economic model combines with assumptions about random nature right random natureውን accept ያደረገ ሲሆን right economic model combines with the assumptions about random natures of the data will have econometric model ስለዚህ ሞዴል አለን it is simplified pictures of real world phenomena ነው then economic model ደግሞ ስንል economic variableዎችን ኮንሲደር የሚያደርግ ሞዴል ሲሆን ነው ማለት ነው right ከዛ በኋላ ደግሞ econometric model አለ random natures of the data consider ስናደርግ econometric ይሆናል ሞዴላችን ወይ ደግሞ error term ኢንክሉድ ስናደርግ disturbance term
ኢንክሉድ ስናደርግ ሞዴላችን ላይ ኢኮኖሜትሪክ ሞዴል ይሆናል ራይት ኢኮኖሜትሪክ ሞዴል ይሆናል ማለት ነው with regards to approach in economics ወይ ደግሞ ምናልባት አንዳንድ ጊዜ ከሪሰርች ጋርም ይሄ አንድ አይነት ነው በነገራችን ላይ ከኢኮኖሜትሪክስ ከተማራችሁ በኋላ ቀጣይ ሪሰርች ትማራላችሁ at the end of the day ኢኮኖሜትሪክስን ሪሰርች ላይ አፕላይ እንድታደርጉት እንደ ቱል እንደ መሳሪያ እንድትጠቀሙበት ነው ምክንያቱም ዲፋይን ስናደርገው ምንድነው ያለው econometrics is economic measurement right that uses economic theory mathematical statistics economic statistics right and the likes so econometric approach የመጀመሪያ economic theory ያስፈልገናል ወይ ደግሞ ሞዴል ያስፈልገናል right consumption theory ሊሆን ይችላል consumption function ሊሆን ይችላል right ወይ ደግሞ demand ሊሆን ይችላል ወይ ደግሞ ሌላ ማንኛውም ሊሆን ይችላል ስለዚህ መጀመሪያ ቲዮሪ ወይ ደግሞ ሞዴል ያስፈልገናል ማለት ነው በመቀጠል የዛን ሞዴል ማቴማቲካል ፈንክሽኑን እንጽፍለታለን ማቴማቲካል ሞዴል ያስፈልገናል ማለት ነው right ኢኮኖሚክ ቲዮሪ አለን ኢኮኖሚክ ቲዮሪውን in terms of mathematical model እንገልጸዋለን ማለት ነው በመቀጠል ኢኮኖሜትሪክ ሞዴል እናደርገዋለን ኮንቨርት እናደርገዋለን ከማቴማቲካል ሞዴል ወደ ኢኮኖሜትሪክ ሞዴል ኮንቨርት እናደርገዋለን by introducing the error term or the disturbance term ስለ error term እና disturbance term in detail እናያለን ቀጣይ so ያንን ስንጨምርበት እና random nature of the data consider ስናደርግ econometric model ይሆናል ማለት ነው so we have theory will be converted to mathematical function or mathematical model and then the mathematical model will be developed into econometric model by considering the random natures of the data and by including the error term or the disturbance term so economic theory in an empirically testable form ይሆናል ማለት ነው econometric model and then ቀጣይ ስቴፕ የሚሆነው ዳታ ኮሌክሽን ነው ለምሳሌ ከኔጂያን ቲዮሪ ያው በተደጋጋሚ እሱን እንጠቀም ቀጣይም እሱን እየተጠቀምን ስለምንሄድ የተወሰነ ደረጃ ድረስ ኢንካም ሲጨምር ኮንሰምፕሽን ይጨምራል ኢንካም ሲቀንስ ኮንሰምፕሽን ይቀንሳል or there is positive relationship between income and consumption and ምን ጨምረንበታል እዚህ ላይ ኢንካም የሚጨምርበት ፕሮፖርሽን ኮንሰምፕሽን በኢንካም ምክንያት ከሚጨምርበት ፕሮፖርሽን የበለጠ ነው ወይ ደግሞ ኢንካም በአንድ ሲጨምር ኮንሰምፕሽን ከአንድ ባነሰ ነው የሚጨምረው የሚል ስቴትመንት አስቀምጠናል ሴቪንግ የሚባል ነገር ስላለ ማለት ነው ሶ የመጀመሪያው ኢኮኖሚክ ቲዮሪ ነዋል ቀጣይ ማቴማቲካል ሞዴል ነዋል ከዛ ኢኮኖሜትሪክ ሞዴል ነዋል ከዛ በኋላ ዳታ ኮሌክሽን ነው ለምሳሌ ኮንሰምፕሽን ላይ ከሆነ ምንድነው የምናደርገው ማለት ነው ዳታ እንሰበስባለን የተለያዩ ሰዎች ጋር እየሄድን ገቢ ስንት ነው ኮንሰምፕሽን ወጪስ ምን ያህል ነው ራይት የተለያዩ ሰዎች ጋር ሳምፕል ሳይዛችን እስከሚፈቅደው ድረስ ከሁሉም መሰብሰብ አንችልም ስለዚህ ዳታ እንሰበስባለን ግን ዳታ ከመሰብሰባችን በፊት we need to have some prior information ምን አይነት ዳታ ነው የምንሰበስበው ከየትኛው ቦታ ራይት ሪሰርቻችን የት ነው የሚሰራው ሳምፕል ሳይዛችን በየትኛው መንገድ ነው መሆን ያለበት የምንሰበስበው ዳታ ምን አይነት ነው ራይት በምን መልኩ ነው የምንሰበስበው የሚለው ነገር ኮንሲደር እናደርጋለን ማለት ነው ሶ ኢኮኖሚክ ቲዮሪ አለን ቲዮሪውን ወደ ማቴማቲካል ፈንክሽን ቀየርን ማቴማቲካል ሞዴሉን ደግሞ ወደ ኢኮኖሜትሪክ ሞዴል ቀየርን by introducing the error term and then data collect አደረግን right ከዛስ and then data analysis ነው የሚከተለው ማለት ነው estimations of the model ስለዚህ ኮንሰምፕሽን እና ኢንካም ማከል ከሆነ ዳታ የሰበሰብን ያለ ነው ስለዚህ ኢንካም ሲጨምር ኮንሰምፕሽን በምን ያህል ነው የሚጨምረው ፖዚቲቭ ከሆነ ሪሌሽን ኔጌቲቭ ደግሞ ከሆነ ኢንካም ሲጨምር ኮንሰምፕሽን በምን ያህል ነው የሚቀንሰው obviously ፖዚቲቭ ነው የሚሆነው right ስለዚህ እሱን ቼክ እናደርጋለን ማለት ነው ስሎፑን the change in consumption as a result of change in income በመጨመሩ ምክንያት ኮንሰምፕሽን በምን ያህል ነው የሚጨምረው በአንድ ሲጨምር ኢንካም ኮንሰምፕሽን በምን ያህል ነው የሚጨምረው የሚለውን ያቺን ስሎፑን እናገኛለን ኮኤፊሺየንት የምንላትን ማለት ነው ኢንተርሴፕቱንም እናገኛለን ኢንካም 0 ቢሆን ኮንሰምፕሽን ስንት ነው ኢንተርሴፕት የምንለው እሱ ነው ራይት ኢንካም 0 ቢሆን ኮንሰምፕሽን ስንት ነው ኢንተርሴፕቱን እናውቃለን ማለት ነው ስለዚህ ይሄን ኤስቲሜት እናደርጋለን ሁለቱም ፓራሜትሮች the intercept and the slope parameters ከዛስ test of hypothesis ይቀጥላል ማለት ነው verifying any claim suggested by the economic model so የተነሳ ነው ከካይነጂያን ኢኮኖሚክ ሞዴል ካይነስ positive relationship between consumption and income ብሏል ኢንካም የሚጨምርበት ፕሮፖርሽን ወይ ደግሞ ኮንሰምፕሽን የሚጨምርበት ፕሮፖርሽን ኢንካም ከሚጨምርበት ያነሰ ነው ብሏል ራይት እነዛ ነገሮች ቴስት እናደርጋለን hypothesis testing of hypothesis verifying any claim suggested by the economic model so
ኢኮኖሚክ ቲዮሪ ያለን ወደ ማቴማቲካል ሞዴል ተቀየረ ኢኮኖሜትሪክ ሞዴል አደረግነው ዳታ ኮሌክት አደረግን አናሊሲስ አደረግን ኢስቲሜት አደረግን አልፋ እና ቤታ ወይ ደግሞ ኢንተርሴፕት እና ስሎፕ ኢንተርሴፕት እና ኮኤፊሺየንት ፓራሜትር ራይት ዲቨሎፕ አደረግን ከዛ በኋላ ቴስት እናደርጋለን ቴስት ኦፍ ሃይፖቴሲስ ይቀጥላል and then ቴስት ካደረግን በኋላ ቫሊድ መሆኑን ካወቅን በኋላ ራይት interpreting results and using the model for particular purposes right interpret እናደርጋለን እንዴት ነው ኢንተርፕሬት የምናደርገው ኮኤፊሺየንቶች ካገኘን በኋላ ኢንካም በዚህ ያህል ሲጨምር ኮንሰምፕሽን በዚህ ያህል ይጨምራል ፖዚቲቭ ሪሌሽንሺፕ ካገኘን ራይት ኔጌቲቭ ካገኘን ኢንካም በዚህ ያህል ሲጨምር ኮንሰምፕሽን በዚህ ያህል ይቀንሳል በእርግጥ ፖዚቲቭ ነው የምናገኘው ተብሎ ይጠበቃል ኮንሰምፕሽን እና ኢንካም መካከል እያልን ኢንተርፕሬት እናደርጋለን and then using the model for particular purpose ለምን ፈልገዋል አላማ ደግሞ ልንጠቀምበት እንችላለን ኢንፍሌሽን እና መኒ ሰፕላይ ላይ ኮን የሰራ ነው ኢንተርፕሬት እናደርጋለን መኒ ሰፕላይ በዚህ ያህል ሲጨምር ኢንፍሌሽን በዚህ ያህል ይጨምራል ከዛስ ስለዚህ መኒ ሰፕላይን መቀነስ አለብን ኢንፍሌሽንን ለመቀነስ የኑሮ ውድነትን ለመቀነስ የመኒ ሰፕላይን መንግስት መቀነስ አለበት የሚል አይነት ስቴትመንት ላይ ልንደርስ እንችላለን ማለት ነው ሶ እነዚህ ሰባት ሜጀር ስቴፖች ናቸው አንዳንድ ጊዜ 8 ሊሆኑ ይችላሉ ግን በዋናነት እነዚህን ከያዝን በቂ ነው ኢኮኖሚክ ቲዮሪ ያስፈልገናል ከኢኮኖሚክ ቲዮሪ ወደ ማቴማቲካል ሞዴል እንመጣለን and then we'll develop econometric model and then we'll collect the data and then we'll make some kinds of analysis and we'll estimate alpha and beta or the intercept and the coefficient right and then we'll test the hypothesis and at the end of the day we'll interpret the result and we can use the model right we can use the model so let's see them one by one with the previous Keynesian consumption model right so the major statement of theory or hypothesis no right example people increase consumption as income increases but not by as much as the increase in their income እስካሁን ደስ እንዳልኩት ነው right ኢንካማቸው ሲጨምር ሰዎች ኮንሰምፕሽናቸው ይጨምራል ነገር ግን ኢንካማቸው በጨመረበት ፕሮፖርሽን አይደለም ኮንሰምፕሽናቸው የሚጨምረው ሁለተኛ specifications of the mathematical model ስለዚህ ይሄን ከላይ ያስቀመጥነውን ስቴትመንት በማቴማቲካል ሞዴል እንቀይረዋለን let's say c stands for consumption alpha stands for intercept ይሄ ማለት ኢንካም 0 ቢሆን ኮንሰምፕሽን ስንት ነው በy ቦታ በኢንካም ቦታ 0 ብታስገቡ 0 ታይምስ ቤታ 0 ነው የሚሆነው ኮንሰምፕሽን is equal to alpha ይሆናል ስለዚህ ኢንካም ባይኖር ሰውየው ምን ያህል ኮንሱም ያደርጋል ነው ኢንተርሴፕት so now we assume that c is consumption y is income y የሰውየው ገቢ ነው c consumption ነው b ደግሞ ስሎፕ ነው change in consumption as a result of change in y ወይ ደግሞ በሌላ መንገድ derivations of consumption with respect to income ማለት ነው right the derivation of consumption with respect to income or change in consumption as a result of change in income ማለት ነው የመጨረሻው ኢንተርሴፕት ነው ወይ ደግሞ አልፋ ወይ ኢንተርሴፕት ኢንካም 0 ቢሆን ኮንሰምፕሽን ስንት ይሆናል የሚለውን ነው የሚያሳየን ሌላ ላይ ካስቀመጥነው ስቴትመንት ምንድነው ፖዚቲቭ ሪሌሽንሺፕ እንዳላቸው ነው የሚያሳየው ስለዚህ ኮንሰምፕሽን is equal to alpha plus ያልነው ለዛ ነው plus beta y ሌላው ምንድነው ኮንሰምፕሽን ኢንካም ከሚጨምርበት አማውንት ባነሰ ነው የሚጨምረው ገና ስለዚህ ቤታችን እቺ ስሎፓችን it is between 0 and 1 right it is between 0 and 1 በ0 እና በአንድ ማከል ነው ላይ የምታረገው it is called marginal propensity to consume out of total income how much percent or how much proportion will be used for consumption የምትለው ነው ታሳየው ማለት right ከአጠቃላይ ከገቢያችን ከኢንካማችን ምን ያህል ፐርሰንት ነው ለኮንሰምፕሽን የሚውለው so ከዛ የሚቀረው ለሴቪንግ ነው የሚውለው ማለት ነው ምክንያቱም according to Keynes consumption is equal to income minus saving ነው ወይ ደግሞ income is equal to consumption plus saving ወይ ደግሞ saving is equal to income minus consumption ነው right እንደዛ ስለሆነ በ0 እና በ1 ማከል ናት ቤታ marginal propensity to consume ማለት ነው so ሶስተኛው ስቴፕ specifications of the econometric model right አሁን ቅድም ኢኮኖሚክ ማቴማቲካል ሞዴል ላይ consumption is equal to the intercept alpha plus the slope beta times income ነበር አሁን ግን e ያለች right the error term and we also assume that beta is between 0 and 1 beta is greater than 0 and it is less than 1 and it is MPC which is marginal propensity to consume and still alpha is the intercept
and beta is the slope parameter, or it is marginal propensity constant. But we also introduce one new thing, which is the error term. ስለዚህ econometric model ላይ error term introduce እናደርጋለን ማለት ነው። error term or stochastic term or disturbance term እንለዋለን። so ይሄ በጣም የሚገርም ጥቅም ነው ያለው variable እንበለው variable ነው the error term, right? the error term or the disturbance term እንደ variable እንኳን ላንቆጥረው እንችላለን። so ምንድነው error term የሚይዘው? it captures several factors. one, omitted variable bias ለምሳሌ consumption ቅድም እንዳልኩት በኢንከም ብቻ አይደለም አፌክት የሚደረገው ሌሎች ፋክተሮች አሉ consumptionን አፌክት የሚያደርጉ right? እነሱን ኢንክሉድ አላደረግንም። so ያንን ካፕቸር ያደርግልናል omitted variable bias by the error term or stochastic term or the disturbance term በሚለው ማለት ነው። ሁለተኛ measurement error in the dependent variable and wrong functional forms, right? measurement error in the dependent variable and wrong functional forms, right? wrong functional forms. so እዚህ ጋር ምንድነው ቀደም እንዳልኩት ከአጠቃላይ ከፖፑሌሽን ዳታ አንሰበስብም ከሳምፕል ነው። so በዛ ሂደት ውስጥ ደግሞ የኮምፒቲሽን ኤረር ሊኖር ይችላል ሜጀርመንት ኤረር ሊኖር ይችላል ሞዴላችን ደግሞ ስፔሲፋይ ስናደርግ ኤረር ሊኖር ይችላል ያንንም እንደገና ኤረር ተሙ ካፕቸር ያደርጋል። ሌላው ደግሞ ራንደምነስ ኦፍ ሂውማን ቢሄቪየርን ካፕቸር ያደርጋል right? so ብዙ ጊዜ ኢኮኖሚክ ቲዮሪዎች አይታችሁ ከሆነ ራሽናሊቲ አሰምፕሽን አላቸው። ኮንሱመር ከሆነ the consumer is rational, producer ከሆነ the producer rational የሚል አሰምፕሽኖች አሉ። የተለያዩ አሰምፕሽኖች እናስቀምጣለን but in reality ግን ነገሮች ራንደም ናቸው። so randomness of human behaviorም ኮንሲደር እናደርጋለን ማለት ነው። so እነዚህ ነገሮች ካፕቸር ያደርጋል the error term or the disturbance term. so ከማቴማቲካል ሞዴል ወደ ኢኮኖሜትሪክ ሞዴል ስንመጣ ምን ይቀየራል ማለት ነው? error termን ኢንክሉድ እናደርጋለን ኢኮኖሜትሪክ ሞዴል ላይ። አራተኛ obtaining data ነው ዳታ ኮሌክት እናደርጋለን። አምስተኛ estimating the parameter of the model, right? how we can use a numbers of method, right? በተለያየ መንገድ ፓራሜትሮችን ማግኘት ይቻላል። ሞመንት ሜትር፣ ማክሲመም ላይክሊሁድ፣ OLS እንደገና ሞዴሎቹም ደግሞ የተለያዩ ሊሆን ይችላል right? የምንጠቀምባቸው ሞዴሎችም ደግሞ የተለያዩ ሊሆን ይችላል right? የተለያዩ ሊሆን ይችላል። እሱም እንግዲህ ቻፕተር 2 ላይ in detail የምናየው ይሆናል። for now let's say econometric model ተጠቅመን ይሄን ሪዛልት አገኘን ብለን አስብ right? ሲ ሃት አለች። ሲ ሃት ማለት ኤስቲሜትድ ኮንሰምፕሽን ነው። እቺ ሃት ምልክት ካለች መጽሐፎች ላይ የምታየው ከሆነ ኤስቲሜትድ ማለት ነው። ዳታውን ሰብስበን ዳታውን ከሰበሰብን በኋላ ወደ ኤክሴል አስገብተን ከኤክሴል ላይ ደግሞ ወደ ስታታ አፕሊኬሽን አስገብተን ኢኮኖሜትሪክ ሜቶዶችን ተጠቅመን ሪግረስ አድርገን የምናገኛቸው ፓራሜትሮች ናቸው ማለት ነው right? so እዚህ ጋር ቀደም አልፋ የነበረው አሁን 184.08 ነው። ቀደም አልፋ የነበረው ቀደም ቤታ የነበረው አሁን 0.8 ነው right? 0.8 ነው። ይሄ ማለት ምን ማለት ነው? የሰውየው ኢንከም በአንድ ቢጨምር ኮንሰምፕሽኑ በ0.8 ይጨምራል ማለት ነው። ማርጂናል ፕሮፐርቲ ኮንሱሙ 0.8 ነው ማለት right? out of total income 80% ለኮንሰምፕሽን ነው የሚለው ማለት ነው። የሚቀረው 20% ደግሞ ለሴቪንግ ነው ማለት ነው። ኢንከም 0 ቢሆንስ y 0 ቢሆን ኮንሰምፕሽን 184.08 ይሆናል። ኢንተርሴፕት ያልነው ማለት ነው። አንድ ሰው ገቢ ባይኖረውም ያው መመገቡ ኮንሱም ማድረጉ መጠቀሙ አይቀርም አለበዛ በህይወት አይኖርም right? ስለዚህ እንዴት ነው ኮንሱም ያደርገው? ምናልባት ሊበደር ይችላል right? ወይ ሊሰርቅ ይችላል አማራጭ ካጣ maybe he will beg in front of churches and mosques ሊለምን ይችላል right? so ስለዚህ autonomous consumption አለ ማለት ነው። ኢንከም 0 እንኳን ቢሆን right? ኢንከም 0 እንኳን ቢሆን so y 0 ከሆነ 0 times 0.8 0 ነው consumption is equal to 184.08 ይሆናል ማለት ነው። ስለዚህ አምስተኛው estimations of the parameter ነው። so econometric ሜትዶችን ተጠቅመን አልፋና ቤታን ኤስቲሜት እናደርጋለን ኢንተርሴፕቱንና ስሎፑን። ይሄ አሁን ሲምፕል ሊኒየር ሪግሬሽን ነው። ምክንያቱም አንድ ዲፔንዳንት ቫሪያብል እና አንድ ኢንዲፔንዳንት ቫሪያብል ነው ያለው። ዲፔንዳንት ቫሪያብላችን ኮንሰምፕሽን ነው፣ ኢንዲፔንዳንት ቫሪያብላችን ኢንከም ነው ማለት ነው በዚህ ኬስ። ስድስተኛ የሚሆነው ሃይፖቴሲስ ቴስቲንግ ነው right? ቅድም የተቀመጡ ነገሮች አሉ። ኢንከም እና ኮንሰምፕሽን ፖዚቲቭሊ ነው ሪሌት የሚያደርጉት ብሏል ካይነስ ወይ ደግሞ ምን ስንነሳ ያስቀመጥነው ቲዮሪ ላይ። ሌላው ደግሞ
ኢንከም በአንድ ሲጨምር ኮንሰምፕሽን ከአንድ ባነሰ ነው የሚጨምረው የሚል ስቴትመንት ማስቀምጠናል ሶ ያን ቴስት እናደርጋለን is 0.8 statistically significant it is greater than 0 and less than 1 የሚለውን ቼክ እናደርጋለን ማለት ነው ስታቲስቲካሊ ሲግኒፊካንቱን ቴስት እናደርጋለን ሶ ይሄንን ቴስት የምናደርገው ቀጣይ እናያለን የተለያዩ ሜትዶች አሉ በዋናነት ቲ ቴስት እንጠቀማለን ሶ ያን ተጠቅመን ስታቲስቲካሊ ሲግኒፊካንት መሆኑን ቼክ እናደርጋለን by the rule of thumb ቲ ቫልዩ ከሁለት በላይ ከሆነ 1.96 ወይ ደግሞ ከሁለት በላይ ከሆነ at 5% ሲግኒፊካንት ነው ብለን አክሴፕት እናደርጋለን ማለት ነው ሶ ሰባተኛ የሚሆነው interpreting the result and using the model for policy or forecasting ነው ማለት ነው ስለዚህ አሁን ቀላይ ያስቀመጥነው estimation result አለ 5 ቁጥር ላይ ያስቀመጥነው estimation of parameter ስለዚህ በዚህ ሪዛልት መሰረት የሰውየው ኢንከም በአንድ ሲጨምር ኮንሰምፕሽኑ በ0.8 ይጨምራል ማለት ነው right ወይ ደግሞ የሰውየው ኢንከም በአንድ ብር ከጨመረ ኮንሰምፕሽኑ በ80 ሳንቲም ይጨምራል ማለት ነው የሰውየው ኢንከም በ100 ብር ከጨመረ ኮንሰምፕሽኑ በ80 ብር ይጨምራል ማለት ነው የሚቀረው 20 ብር ወደ ሴቪንግ ይሆናል ማለት ነው right ሶ ነገር ግን ኢንተርፕሬት ስናደርግ ሁሉ ጊዜ ስንጀምር other things remain constant other things remain constant as the income of the individual increased by 1 on average right on average በአማካይ consumption በ0.8 ይጨምራል ብለን ኢንተርፕሬት እናደርገው other things remain constant or ceteris paribus right other things remain constant or ceteris paribus as the income of the individual increases by 1 on average the level of his consumption will increase by 0.8 ብለን ነው ዲፋይን የምናደርገው ወይ ደግሞ ኢንተርፕሬት የምናደርገው ማለት ነው ሶ ሌላኛው ኢንተርፕሬት የምናደርገው ኢንተርሴፕት ተርሙ ነው ቀደም እንደነገርኳችሁ if income is equal to 0 then average consumption is going to be 184.08 ስለዚህ በዚህ በኩል ያለው በስክሪኑ በቀኝ በኩል ያለው 0.8 times y ወይ ደግሞ beta times y induced consumption ነው የሚባለው ማክሮ ኢኮኖሚክስ ላይ consumption out of income ማለት ነው induced consumption 0.8 times y ወይ ደግሞ beta times y የምንለው it is induced consumption that is consumption out of income ከገንዘባችን ከምናገኘው ገቢ ላይ ምን ያህል ፐርሰንቱን ነው የምንጠቀመው ምን ያህል አማውንቱን ነው የምንጠቀመው የሚለውን ነው የሚያሳየው በቀኝ በኩል ደግሞ ያለው የመጀመሪያ ቫሪያብል ኢንተርሴፕት ነው አልፋ ያልነው ማለት ነው ኢንተርሴፕት ነው it is autonomous consumption ኢንከማችን 0 ቢሆን ማክሲመም የምንጠቀመው 184.08 ነው ማለት ነው ቅድም እንዳልኩት ለምነን ሊሆን ይችላል ተበድረን ሊሆን ይችላል ሰርቆ ሊሆን ይችላል ኤኒዌይስ ግን በህይወት እስካለ ድረስ ኮንሱም ያደርጋል right that's autonomous consumption according to kindness pick the values of control variable y to get a desired value of target variable አሁን ለምሳሌ ቀደም ብያቸዋለሁ ኢንከም በ100 ቢጨምር ኮንሰምፕሽን በዚህ ላይ ይጨምራል ብያቸዋለሁ ዝም ብለን ለምሳሌ ኢንከም 100 ቢሆን ኮንሰምፕሽን ስንት ነው የሚለው ማወቅ ይቻላል ኢንከም 100 ከሆነ then in a place of y we are going to substitute by 100 y ን በ100 substitute እናደርጋለን so 100 ጊዜ 0.8 80 ይመጣል 80 ሲደመር 184.08 is going to be the consumptions of the individual if his income is equal to 100 ማለት right ስለዚህ 264.08 ይሆናል ማለት ነው የሰውየው ኢንከም 100 ከሆነ then consumption 264.08 ይሆናል ማለት ነው right 08 ምክንያቱም 184.08 plus 0.8 times 100 is going to be 80 plus 184 is going to be 264.08 ይሆናል ማለት ነው ልክ እንደዛው 1000 ሲሆን 2000 ሲሆን ይያል ማወቅ እንችላለን ማለት ነው ኤስቲሜት አድርገን ባገኘነው ፓራሜትሮች መሰረት ሞዴል ሪዛልት መሰረት ማለት ነው ሌላኛው በዚህ ፕሬዘንቴሽን በመጨረሻ የምናየው types of data right types of data for economic analysis ነው የመጀመሪያ የምናየው time series data ነው is a collection of observations or behavior for a single subject or entity at different time interval over years at different time intervals ለምሳሌ የየቀን ሊሆን ይችላል ባይዘው ለምሳሌ የኮቪድ-19 ዳታ በየቀኑ ነው አይደል ኬዙ የተለያዩ ኬዝ የሚገኘው በየቀኑ
ዛሬ እንያሰው ተያዘ ነገ ተነጎደ ያለ በየቀኑ ሰዎች ይያዛሉ ስለዚህ ያንን ኮንቲኒየስሊ ለምሳሌ ለኢትዮጵያ በየቀኑ የነበረውን የኮቪድ-19 ኬዞች ምትቆጥሩና ካውንት ምታረጉና ምትይዙና ምትመዘግቡ ከሆነ time series data ይባላል right because time series data is a collection of observations of behavior for a single subject or entity ለምሳሌ ለኢትዮጵያ ብቻ የኮቪድ-19 ኬዝን over time በየቀኑ ያለውን ኬዝ ምትመዘግቡ ከሆነ time series data ይባላል ወይ ደግሞ GDP ሊሆን ይችላል money supply ሊሆን ይችላል unemployment rate ሊሆን ይችላል ነገር ግን time intervalu common መሆን አለበት ለምሳሌ በአንድ አመት ከሆነ በየአንድ አመቱ annually quarterly ከሆነ quarterly right monthly ከሆነ monthly weekly ከሆነ weekly over time ነው ኮሌክት የምታደርጉት over time አንድ ጊዜ ብቻ ዳታውን ሰብስባችሁ አታቆሙ ተመሳሳይ ዳታ ለተመሳሳይ ጥያቄ ለአንድ ሀገር over time ተሰበስቡ time series ዳታ ይሆናል ማለት ነው በቀጣይ ቪዲዮ ሳምፕል አሳያችኋለሁ time series ዳታ ሁለተኛው cross sectional data ነው data on one or more variable collected at a point in time time series ላይ over time ነው but in the case of cross sectional data it is at a point in time ለምሳሌ factors affecting the academic performance of undergraduate students in Haramain University research መስራት ቢፈልግ የተማሪዎችን ውጤት አፌክት የሚያደርጉትን ቫሪያብሎች ማወቅ ቢፈልግ ምንድነው ማድረገው ኩዌስቸን አዘጋጅና Haramain University የተማሩ ላሉ ተማሪዎች ነው መስጣቸው እንዲሞሉልኝ right ውጤታቸውን ምን አፌክት እንደሚያደርገው ለማወቅ ስለዚህ እዛው ጋር ይሞሉልኛል ልቀበላቸዋለሁ at a time ነው በሚቀጥለው አመት ጠርቼ ኩዌስቸን አልሰጣቸውም ወይ ደግሞ አይሞሉልኝ right so at a time ነው የተለያዩ ቫሪያብሎች ጠይቃቸው ይችላል የ11ኛ ክፍል ውጤታቸው ጠይቃቸው ይችላልቸው እድሜያቸውን ከገጠር ነው ከከተማ ነው የመጡት ሚለውን ጠይቃቸው ይችላል right አሁን ያላቸውን CGPA ኢንትራንስ ኤግዛም ያመጡት ሪዛልት ጠይቃቸው ይችላል የተለያየ ቫሪያብል ግን at a time right that's why it says cross sectional data a data on one or more variables right collected at a point in time time series ላይ ግን ሲሆን over time ነው መሰበስቡት ደግሞ ከአንድ ኤንቲቲ ነው ከኢትዮጵያ ከሆነ ከኢትዮጵያ ከጃፓን ከሆነ ከጃፓን ከአንድ ተቋም ከሆነ ከዛ ተቋም ኮመርሻል ባንክ ኦፍ ኢትዮጵያ ከሆነ ኮመርሻል ባንክ ኦፍ ኢትዮጵያ ከዳሽን ከሆነ ከዳሽን over time ተመሳሳይ ቫሪያብልን over time ነው መሰበስቡት cross sectional ግን ከሆነ ከብዙ ሰዎች ሊሆን ይችላል ብዙ ቫሪያብል ሊሆን ይችላል ግን at a time ነው ሶስተኛው pool data ነው this is special types of cross sectional data ነው pool data cross sectional observations collected over time but the unit does not have to be the same so cross sectional data ነው ለምሳሌ የቀደሙን ኤግዛምፕል ለመልሰውና Haramain University ተማሪዎች ውጤትን ምንድነው አፌክት የሚያደርገው ሪሰርች ኮን እየሰራኝ ያለሁት በዚህ አመት ካሉ ተማሪዎች ሰበሰብኩኝ ዳታ ምናልባት እድሜያቸውን ያመጡትን 11ኛ ክፍል እና 12ኛ ክፍል ያወጡትን የክላስ ማኑስክሪፕት ውጤታቸውን ትራንስክሪፕት ማለት ነው ሶሪ የክላስ ትራንስክሪፕት ላይ ያለው ውጤታቸውን የኢንትራንስ ኤግዛም ሪዛልታቸውን ከገጠር ነው ከከተማ ነው የመጡት ላፕቶፕ አላቸው የላቸውም ጀንደራቸውን ሰበሰብኩ ምናልባት 2021 ላይ 2022 ላይ እንደገና ከሌላ አባሽ እንደገና ደግሞ ከተለያየ እንደገና ከሌሎች ተማሪዎች እንደገና ተመሳሳይ ጥያቄዎችን መሰበሰብ ከሆነና ሁለቱም ጥያቄዎች የሁለቱም ጥያቄ የሰበሰብኳቸውን መርጅ ማድረገው ከሆነ pooled data ይሆናል ማለት ነው cross sectional observations collected over time ስለዚህ አምናም ሰብስቤያለሁ ዘንድሮም ሰብስቤያለሁ but the unit does not to be the same ቫሪያብሎቹ አንድ አይነት ናቸው ነገር ግን መልስ የሚሰጡን ሰዎች ሪስፖንድ የሚያደርጉት ሰዎች ግን የተለያዩ ናቸው right ዳታ ኦቨር ታይም ነው የተሰበሰበው አምናም ዘንድሮ ተመሳሳይ ጥያቄዎች ናቸው ተመሳሳይ ቫሪያብሎች ናቸው ነገር ግን ዳታው የተሰበሰበው ከተለያዩ ዩኒቶች ነው ማለት ነው that is pooled data የመጨረሻው ዳታ ሎንጊቲዩዲናል ወይ ደግሞ ፓናል ዳታ ብዙ ጊዜ ፓናል ዳታ የሚለው ታውቀው ስፔሻል ታይፕስ ኦፍ pooled data ነው ስፔሻል ታይፕስ ኦፍ pooled data ነው የpooled data ፊቸር ነው ያለው in which the same cross sectional unit say a family or a firm is surveyed over time የቀድሙን ኤግዛምፕል እናርገውና ተማሪዎቹ ለምሳሌ አንደኛ አመት ሲገቡ ውጤታቸውን አፌክት የሚያደርጉ ቫሪያብሎችን ጠይቋቸው ቀድም ያልኩትን ኤጅ ላፕቶፕ መኖርና ለመኖር ከገጠር መምጣት ከከተማ መምጣት right ጀንደራቸውን የ11 እና 12 ክፍል የትራንስክሪፕት ላይ ያለ ውጤታቸውን የኢንትራንስ ኤግዛም ሪዛልት ጠይቋቸው እነሱኑ ተማሪዎች እንደገና ሁለተኛ አመት ሲገቡ መጠይቃቸው ከሆነ እና ዳታውን መሰበሰብ ከሆነ ሶስተኛ አመት ሲገቡ አራተኛ አመት ሲገቡ እና ትራክ ሪከርድ ማድረግ ከሆነ
ያ ፓናል ዳታ ይባላል ማለት ነው right a special types of pooled data in which the same cross sectional units say a family or a firm is surveyed over time ሲሆን ማለት ነው ለምሳሌ factor affecting the performance of commercial banks in Ethiopia የሚል ሪሰርች መስራት ብትፈልጉ እና ለምሳሌ 5 ባንኮችን ብትለዩ ለምሳሌ ወይ ደግሞ 2 ባንኮችን ብትለዩ ለምሳሌ ለመስጠት ያህል ኮመርሻል ባንክ ኦፍ ኢትዮጵያ and ዳሽን ባንክ ብትሉ ስለዚህ የነዚህን የሁለት ባንኮች ምናልባት ሪተርን ኦን አሴታቸውን ሪተርን ኦን ኢኩዊቲያቸውንና ሌሎች ቫሪያብሎችን ላለፉት 5 አመታት ከሰበሰባችሁ ወይ 6 ወይ 7 አመት ከዛም በላይ ከሰበሰባችሁ ተመሳሳይ ጥያቄዎች ናቸው ከሁለቱ ካምፓኒዎች ኦቨር ታይም ነው የሚሰበሰቡት right ክሮስ ሴክሽናል ናቸው ምክንያቱም ከአንድ ካምፓኒ አይደለም የሚሰበሰቡት ከሁለት ከ3 ከ4 ከ5 ካምፓኒ የሚሰበሰቡት ከሆነ ፓናል ዳታ ይሆናል ማለት ነው right ፓናል ዳታ ይሆናል ስለዚህ ከተመሳሳይ ነው ፑል ዳታ ላይ ተመሳሳይ ጥያቄዎችን ኦቨር ታይም ግን ከተለያዩ ሰዎች ወይ ደግሞ ከተለያዩ ፈርሞች ወይ ደግሞ ከተለያዩ ካምፓኒዎች ከተለያዩ ዩኒቶች ነው የሚሰበሰቡት ፓናል ዳታ ላይ ግን ተመሳሳይ ጥያቄዎችን ኦቨር ታይም ከተመሳሳይ ፈርሞች ከተመሳሳይ ሪስፖንዳንቶች ከተመሳሳይ ፋሚሊ መሰበሰቡት ከሆነ ፓናል ዳታ ወይ ደግሞ ሎንጊቱዲናል ዳታ ይሆናል ማለት ነው ስለዚህ ታይም ሲሪስ ዳታ ክሮስ ሴክሽናል ዳታ ፑል ዳታ ሎንጊቱዲናል ኦር ፓናል ዳታ ታይፖች አሉ ማለት ነው የሁሉንም ኤግዛምፕሎች በቀጣይ ቪዲዮአችን በሁለተኛው ቪዲዮአችን እናያለን በሚቀጥለው ቪዲዮ ታይፕስ ኦፍ ቫሪያብል እናያለን ስለ ዲፔንዳንት እና ኢንዲፔንዳንት ቫሪያብል ስለ ራንደም ቫሪያብል ከራንደም ቫሪያብል ደግሞ ዲስክሬት ራንደም ቫሪያብል ኮንቲኒየስ ራንደም ቫሪያብል ራይት ስለ ደሚ ቫሪያብል እናወራለን ስለ ኮንሴፕት ኦፍ ሲተስ ፓሪፐስ እናወራለን ኮሪሌሽን እና ኮዛሊቲ እናወራለን እና ሌሎችም ነገሮች በሚቀጥለው ቪዲዮ አይተን ቻፕተር 1 እንጨርሳለን ከዛ ቻፕተር 2 ሲምፕል ሊኒየር ሪግሬሽን እንጀምራለን ማለት ነው ከናንተ የሚጠበቀው መልእክቶቻችሁን ኮሜንቶቻችሁን ከዚህ ቪዲዮ ስር መጻፍ ወይ ደግሞ በኢሜይሌን አስቀምጥላችኋለሁ በኢሜይሌ መላክ ጥያቄዎችን ማለት ማቴሪያል የምትፈልጉ ከሆነ መጽሐፎችን ሼር አደርጋችኋለሁ ለጓደኞቻችሁ ሼር አድርጉ ላይክ አድርጉ ሼር አድርጉ እና ደግሞ ቪዲዮዎቹ ከተመቾቻችሁና ማበረታታት የምትፈልጉ ከሆነ ሰብስክራይብ አድርጉ መልካም ጊዜ በርቱ